ሰላም እንዴት ናችሁ? ማታኛ ነኝ። በዛሬው ቪዲዮ ላይ ደግሞ ምን መለከተው ዲዛይነር ኮናችሁ የምታውቁት ነው። ዲዛይነር ካሉናችሁ ደግሞ ሲወራ ወይም ደግሞ ሲባል ሰምታችሁ ሊሆን ይችላል ስለ RGB እና ስለ CMYK ነው። እነዚህ አሁን የጠቀስኳቸው RGB እና CMYK የሚባሉት ሁለቱም የተለያዩ ናቸው፣ ግን አንድ የሚያረጋቸው ሁለቱም የቀለም አይነቶች ናቸው። እና ዲዛይን ከመዝራታችሁ በፊት ይሄን ነገር ማወቅ አለባችሁ። RGB ነው የምትጠቀመው CMYK ነው የምንጠቀመው የሚለውን ማለት ነው። ስለዚህ ከRGB እንጀምር። RGB ምንድን ነው? RGB ሬድ፣ ግሪን እና ብሉ ነው፣ ወይም ደግሞ ቀይ፣ አረንጓዴ እና ሰማያዊ ማለት ነው። ይህ የቀለም አይነት ሶስት አይነት ቀለሞችን ማለትም ቀይ፣ አረንጓዴ እና ሰማያዊን በመደባለቅ አንድ ወጥ ቀለም ያመጣልናል። ይህ የቀለም ውህደት ዲጂታል ለሆኑ ነገሮች ማለትም በኮምፒውተር፣ በስልክ ስክሪኖች ለሚታዩ የምንጠቀምባቸው የቀለም አይነቶች ናቸው። RGB ይህንን ቪዲዮ እያያችሁበት ያለውንም ስክሪን ይጠቀማል። እነዚህ አይነት ስክሪኖች በሚሊዮን በሚቆጠሩ ፒክስሎች የተሰራ ሲሆን እያንዳንዱ ፒክስል ደግሞ በሶስት ቀለሞች የተከፈለ ነው፣ ቀይ፣ አረንጓዴ እና ሰማያዊ ማለት ነው። ለምሳሌ በዚህ ፒክስል ውስጥ ቀይና አረንጓዴ በእኩል መጠን ብርሃን ሲኖራቸው ቢጫ ቀለምን ወይም ቢጫ ብርሃንን ይሰጡናል። ቀይ ደግሞ ደብዛዛ ሆኖ ሰማያዊ የበለጠ ብርሃን ሲኖረው የወይን ጠጅ ቀለምን ይሰጠናል። እነዚህ ሶስት የቀለም አይነቶች በእኩል መንገድ ሲደባለቁ ወይም ደግሞ የብርሃን መጠናቸው ሲጨምር ነጭ ቀለምን ይሰጠናል። እዚህ ላይ የብርሃን መጠን ያልኩበት ምንድን ነው? መጀመሪያ እንደተናገርኩት አንድ ቪዲዮ ላይ ወይም ደግሞ አንድ ምስል ላይ በፒክስሎች ነው ዲጂታል ነገሮች የሚገለጹት። እና ብርሃን የሚባለው እናንተ ራሳችሁ ብታዩት RGB የሚባሉትን እያንዳንዱን 255 ድረስ ማክሲመም ሌቭላቸው ላይ ስታቆያቸው ኃይለኛ ብርሃን ይሰጠናል። ያ ብርሃን ደግሞ ወደ ነጭ ይቀየራል ማለት ነው። ስለዚህ ሶስቱም በእኩል መጠን ብርሃን ሲሰጡን ነጭ ቀለምን ማግኘት እንችላለን። ለዛ ነው ብዙ ጊዜ ስክሪናችንን የብራይትነስ መጠኑን ስንጨምረው ነጭ ቀለም የምናገኘው ማለት ነው። ስለ RGB ይህንን ካልን RGBን መቼ ነው የምንጠቀመው? የምንሰራው የዲዛይን ፕሮጀክት በዲጂታል ነገሮች ላይ የሚል ከሆነ RGB የቀለም አይነትን እንጠቀማለን። ለምሳሌ የሰራናቸው ዲዛይኖች በኮምፒውተር፣ በስልክ፣ በታብሌት፣ በቲቪ እና የመሳሰሉት ነገሮች ላይ የሚታይ ከሆነ RGB እንጠቀማለን። ከእነዚህ የዲጂታል ዲዛይኖች መካከል ዌብ ዲዛይንን መመልከት እንችላለን። የአፕሊኬሽን ዲዛይን ዲስፕሌይ የሚሆኑት አፕሊኬሽኖች ስልክ ላይ ነው፣ ሶፍትዌሮች ዲስፕሌይ የሚሆኑት ኮምፒውተር ላይ ነው። እነሱን ስንሰራ የምንጠቀመው የRGB ሞድን ነው ማለት ነው። ወደ ብራንዲንግ ደግሞ ስንመጣ ሎጎዎችን ለሶሻል ሚዲያ ፕሮፋይል የምንጠቀም ሲሆን ሶሻል ሚዲያ ላይ ፖስት የምናደርጋቸውን የሶሻል ሚዲያ ማስታወቂያዎችን በምንሰራበት ሰዓት የምንጠቀመው RGB ቀለምን ነው ማለት ነው። ቀጥሎ ደግሞ CMYK እንመልከት። CMYK ሲተነተን ሳይን፣ ማጀንታ፣ የሎ እና ኪ ወይም ደግሞ ብላክ ማለት ነው። ይህ የቀለም አይነት ለህትመት የሚሰሩ ዲዛይኖችን ሰራ የምንጠቀመው የቀለም አይነት ነው። የህትመት ማሽኖች ታትመው የሚወጡ ምስሎችን የሚሰሩት እነዚህን አራት የቀለም አይነቶች ተጠቅመው ነው። የህትመት ማሽኖች CMYK የቀለም መንገድን ተጠቅመው በቀላል የቀለም ገጽ የሚጀምሩ ሲሆን ብዙውን ጊዜ ነጭ ከሆነ በኋላ እያንዳንዱ አንድ በአንድ በመደመር የመጨረሻውን ምስል ይሰራልናል። እዚህ ጋር የምታዩት ምስል በCMYK የተሰራ ሲሆን በነጠብጣብ የተሰራ ነው። አሁን እዚህ ጋር ልዩነቱን ልብ ማለት እንደምትችሉት CMYK የሚጠቀመው ቀለሞችን ለመስጠት በነጠብጣብ ሲሆን RGB ደግሞ በትናንሽ ፒክስሎች ወይም ደግሞ ትናንሽ አራት ማዕዘኖች ነው ማለት ነው። እነዚህ አራት ቀለማት ደግሞ በእኩል መንገድ ሲደባለቁ ጥቁር ቀለምን ይሰጡናል፣ ከRGB በተቃራኒ ማለት ነው። እዚህ ጋር ልዩነቱን ማየት እንደምትችሉት RGB ነጭ ቀለምን ለመስራት የሶስቱንም የቀለም መጠን እኩል ማድረግ አለበት። CMYK ደግሞ ነጭ ቀለምን ለማምጣት የአራቱንም የቀለም መጠን ዜሮ ማድረግ አለበት ማለት ነው። ስለዚህ ለህትመት የሚሆኑ ዲዛይኖችን በምንሰራበት ሰዓት የCMYK የቀለም ሞድን እንጠቀማለን ማለት ነው። ለህትመት ከምንጠቀምባቸው ነገሮች አንዳንዶቹ ቢዝነስ ካርድ፣ ስቴሽነሪ፣ ስቲከሮች እንዲሁም ደግሞ ከአድቨርታይዚንግ ቢልቦርድ ላይ የሚለጠፉ ትላልቅ ባነሮች፣ ፖስተሮች፣ ፍላየሮች፣ የመኪና ላይ ስቲከሮች እና እነዚህ የመሳሰሉትን በCMYK ከለር ሞድ ተጠቅመን እንሰራቸዋለን ማለት ነው። እዚህ ጋር እንደ ምሳሌ ያክል እኔ ከሰራኋቸው ስራዎች አንዱን ላሳያችሁ። እዚህ ጋር የምታዩት አሁን የምከፍትላችሁ RGB ነው፣ በRGB የተሰራ ማለት ነው። እንደምታዩት እዚህ ሞኒተሪ ላይ በትክክል ነው የሚያሳየኝ። ይሄኛው ደግሞ CMYK ነው፣ በCMYK የተሰራ ማለት ነው። CMYK ለህትመት ነው የሚሆነው፣ ግን RGB ላይ ስከፍቱት ለውጡን እዚህ ጋር አዩት። አያችሁት ለውጡን?
ስለዚህ ዲጂታል ነገሮች ላይ የሚውሉ ዲዛይኖችን ስንሰራ የአርጂቢ ቀለም እንጠቀማለን። ህትመት ላይ ደግሞ የሚውሉ ዲዛይኖችን ስንሰራ የሲኤምዋይኬን ቀለም እንጠቀማለን ማለት ነው። የአርጂቢ እና የሲኤምዋይኬ የቀለም አይነቶች በአጭሩ ይህንን ይመስላል ልዩነታቸው። ቪዲዮ ከተመቻችሁ ላይክ ማድረጉ እንዳትረሱ፣ ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ አድርጉ። በቀጣይ በሌላ ቪዲዮ አገኛችኋለሁ።